እንችላለን ላለፉት ሁለት ሳምንታት በኮንፈረንስ ምክንያት ተቋርጦ ነበር እስካሁን ድረስ ዘጠኝ ሳምንታት ተምረናል ከዚህ በኋላ ከዛሬው ውጪ አራት ሳምንታት ይቀሩናል እና በተቻለ መጠን ፈጠን ፈጠን ብለን መጽሐፉን እንጨርሳለን እኔ እየሰራ ያለሁትን ነገር ሳስብ የአስተማሪነት ስራ ይመስላል ግን በዋነኝነት የአስተርጓሚነት ስራ ነው አስተማሪው ማን ነው በውስጣችን ያለው የእግዚአብሔር መንፈስ ነው አሜን ስለዚህ የተጻፈ ነገር ነው የምናየው የእግዚአብሔርን ቃል ነው የምንመለከተው በዛ ውስጥ እኔ ድርሻዬ የማስተር ጎም ድርሻ ነው እግዚአብሔር ቃሉን ይገልጥልናል ጌታ ይመስገን በጣም የሚያስደንቀው ነገር እግዚአብሔር ዛሬ ለኛ የሚናገርበት ይህ ቃል ይህ መልእክት ከሁለት ሺህ ዓመት በፊት ደግሞ እግዚአብሔር ለነበሩት ቅዱሳን ለነበሩት አብያተ ክርስቲያናት የተናገረበት ቃል ነው እግዚአብሔር ይመስገን እግዚአብሔር ድንቅ ነው ባለፈው የተመለከትነውን ነገር ጥቂት አንስቼ ወደ ዛሬው ነገር በመጣ የተሻለ ነገር ትይዛላችሁ ብዬ አስባለሁና ጥቂት ያለፈውን የማስታወስ ነገር ለማድረግ እሞክራለሁኝ ትዚላችሁ እንደሆነ ልክ ከምዕራፍ አራት ጀምሮ ወደ ተግባራዊው ህይወት ውስጥ ገብተናል ከምዕራፍ አንድ ጀምሮ እስከ ምዕራፍ ሶስት ድረስ ያለውን ስንመለከት እናደርገው ዘንድ የሚገባንን የሚናገር ነገር አናገኝም ይህን አድርጉ ይህን ስሩ እንዲሁኑ የሚል ትእዛዝ የለም ከምራፍ አንድ እስከ ምራፍ ሶስት ድረስ የተሰጠን እናውቀው ዘንድ የሚገባን ብቻ ነው ከምራፍ አንድ እስከ ሶስት ባሉት ክፍሎች የተጻፈውን ያላወቀ ሰው ከምራፍ አራት እስከ ስድስት የተጻፉትን ማድረግ አይችልም ይሄ የሚያሳየን ክርስትና ከማድረግ አይጀምርም አዎ የቀደመው የአይሁድ እምነት ወይም ደግሞ እግዚአብሔር ለእስራኤል ልጆች የሰጣቸውን ህግ ስንመለከት የሚጀምረውም የሚጨርሰውም ከምንድን ነው ከማድረግ ነው ምክንያቱም ህግን የሚያደርገው በህይወት ይኖራል ተብሎ ነው የተጻፈው የትኛውንም ሃይማኖት በዓለም ላይ ስንመለከት የሚደረግ ነገር ብቻ ነው ያለው ወገኖቼ ክርስትና ግን ከማድረግ አይጀምርም ክርስትና የሚጀምረው ከእምነት ነው አሜን ክርስትና ከመታዘዝም አደለም የሚጀምረው ከእምነት ይጀምራል ከዛ በኋላ ግን የሚኖረው መታዘዝ ከእምነት የሚነሳ መታዘዝ ነው ጌታ ይመስገን ሐዋርያ ጳውሎስ በሮሜ ምዕራፍ 1 ቁጥር 5 ላይ እንዳለው በአሕዛብ ዘንድ ከእምነት የሚነሳ መታዘዝ እንዲገኝ እኛ ጸጋና ሐዋርያነትን ተቀበልን ብሎ ይላል ስለዚህ ከምዕራፍ 1 እስከ 3 የተመለከት በአብዛኛው አስተምህሯዊ የሆነ በአብዛኛው የተሰራልንን የተደረገልንን የሚናገር ክፍል ነው እንዲያውም በጣም ጠለቅ ብለን ስናየው በምዕራፍ አንድ ላይ እግዚአብሔር አብ ዓለም ሳይፈጠር እንዴት እንደመረጠን እንዴት እንዳሰበን እንዴት እንደወሰነን የሚናገር ሲሆን ምዕራፍ ሁለት ላይ ደግሞ ኢየሱስ ክርስቶስ ከ2000 ዓመት በፊት እንዴት እንደሞተልን ስራችንን እንደሰራልን ይናገራል ከዚያም ምዕራፍ ሶስት ደግሞ መንፈስ ቅዱስ በአሁኑ ዘመን በውስጣችን አድሮ ይህንን እውነት እንዴት እንደሚገልጥልን ይናገራል ጌታ ይመስገን ስለዚህ የማስራ ነው የእግዚአብሔር ስራ ነው ጌታ ይመስገን ይሄ የገባው ሰው ደግሞ የተሰራለት የገባው ሰው እግዚአብሔር በውስጡ ያከናወነው ነገር የገባው ሰው ከዚህም ከተሰራው ስራ የተነሳ የተሰጠው ነገር ያለው ነገር የገባው ህዝብ ደግሞ ከምራፍ አራት እስከ ምራፍ ስድስት የተጻፉትን ይኖራል ያደርጋል ይሰራል ይገልጣል ጌታ ይመስገን ስለዚህ እግዚአብሔር በዚህ በተሰጠን ነገር እንድንመላለስ ነው የሚፈልገው አሜን አሜን ምንድን ነው የተሰጠን በተሰጠን ነገር እንመላለስ ዘንድ የተሰጠንን ማወቅ አለብን ወገኖቼ የተሰጠንን ልትነግሩ እንችላላችሁ ጮክ ብላችሁ ነገሩኝ እስ በደንብ በሉት ባካችሁ መቼስ ይሄን ሁሉ ደክሜ እንደዚሁ እንደማይቀር እርግጠኛ ነኝ ምንድን ነው የዘላለም ህይወት ምንድን ነው ነበራችሁ ከዚህ በፊት ሳስተምር እስቲ ከዚህ በፊት ሳስተምር የነበራችሁ ሰዎች እጃችሁን አሳይ እኔ ጉባኤው ጮሆ ይነግረኛል የሚል ግምት ነበረኝ ግን እንደዛ አልሆነም ምንድን ነው የተሰጠን እሺ ጮክ በሉ እንደገና የዘላለም ህይወት የዘላለም ህይወት ምንድን ነው ዘላለም መኖር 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 እሺ የዘላለም ህይወት የእግዚአብሔር ህይወት ነው አንድ ነገር ልንገራችሁ ሁሉ ነገር መጀመሪያ አለው ሁሉ ነገር መነሻ አለው ልደት አለው ለዘላለም የሚኖሩ እንኳ ለዘላለም የሚኖሩ መቸስ ማንኛውም የተፈጠረ ሰው ሁሉ ለዘላለም ይኖራል አለ እንዴ መላእክት ለዘላለም ይኖራሉ ማንኛውም ሰው አጣተኞችም ለዘላለም ይኖራሉ አለ እንዴ መጽሐፍ ቅዱስ ይህንን እኮ ነው የሚነግረ እንዲያው ምንድን ነው የሚለው ጻድቃን ለህይወት ትንሣኤ አጣንም ለፍርድ ትንሣኤ ምን ይሆናሉ ይነሳሉ ነው አደለ የሚለው ስለዚህ ይኖራሉ ሁሉ መጀመሪያ አለው። መልአክት መጀመሪያ አላቸው። ሰማይና ምድር መጀመሪያ አላቸው ሰው መጀመሪያ አለ እንስሳት ሁሉ ነገር መጀመሪያ አለው ለዘላለም የሚኖሩትም እንኳን ግን ምን አላቸው መጀመሪያ ስላላቸው ወደፊት መጨረሻ ለሌለው ዘመን ቢኖሩም ወደኋላ ግን መጀመሪያ ለሌለው ዘመን አልኖሩም ስለዚህ ዘላለም ስንል ወደኋላ መጀመሪያ የሌለው ወደፊት መጨረሻ የሌለው ማለት ከሆነ ማን ነው እንደዚህ አይነት እድሜ ያለው አይሰማኝም ወደኋላ መጀመሪያ የሌለው ወደፊት መጨረሻ የሌለው ማን ብቻ ነው እግዚአብሔር ብቻ ከሆነ የዘላለም ህይወት ስንል መጀመሪያ የሌለው ህይወት መጨረሻ የሌለው ህይወት የማን የእግዚአብሔር ህይወት ነው እና ወንጌል ምንድን ነው የምስራቹ ምንድን ነው ምን ተሰጠን ሃይማኖት የዘላለም ስለዚህ የዘላለም ህይወት የማን ህይወት ነው ወገኖቼ የእግዚአብሔር ህይወት ለምን ተሰጠን እግዚአብሔርን እንድንመስል በዚህ ህይወት እንድንኖር ይሄን ህይወት እንድንገልጥ በዚህ ህይወት እንድንገዛ በዚህ ህይወት እንድንበዛ ወገኖቼ ለዚህ ነው እግዚአብሔር ይህን ህይወት የሰጠነው ይህ ህይወት ምን ያህል እንደተገለጠላችሁ አላቅም ዮሐንስ ግን ምን ይለናል ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን ህይወት ምን ሆነ ተገለጠ አይተንማል እንመሰክርማለን የትኛው ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን አሜን ለምንድን የምናወራላችሁ በዚህ ህይወት አማካይነት ከእኛ ጋር ኅብረት እንዲኖራችሁ ለምን እኛ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው በምን አማካይነት ነው ከአብ ጋርና ከልጁ ከኢየሱስ ክርስቶስ ጋር ህብረት ያለን በዚህ ህይወት አማካይነት ስለዚህ በዚህ ህይወት አማ ወገኖች አብ ወልድ መንፈስ ቅዱስ ሶስቱም አካላት አንድ የሆኑት በምንድን ነው ብትሉኝ ይሄንን ህይወት በመካፈል ነው ጌታ ይመስገን አሜን ለዚህ ነው የእግዚአብሔር ህይወት ብለን የምንለው ይሄ ህይወት አንድ ህይወት ነው ግን ከአንድ በላይ የሆኑ ሊካፈሉት ይችላሉ ስለዚህ ለማይቆጠሩ የዘላለም ዘመናት አብ ወልድ መንፈስ ቅዱስ ይህን ህይወት ምን ሲያደረጉ ነበር ሲካፈሉ ነው የኖሩት ስለዚህ እግዚአብሔር ከዘላለም ዘመናት በፊት አንድ ነገር አለ አንድ ቃል ተናገረ አንድ ተስፋ ሰጠ አንድ ሀሳብ አንድ ምክራ መጣ ምንድ እሱም የሰውን ልጆች ለመፍጠርና የሰው ልጅ የዚህ ህይወት ተካፋይ እንዲሆን እግዚአብሔር ወደደ በቃ ይሄ ነው የነገር ሁሉ መነሻና ምክንያት ጌታ ይመስገን አሜን ስለዚህ በዚህ ህይወት እንድንመላለስ እግዚአብሔር ይፈልጋል ህይወት ተሰጥቶናል አዎ ቀድሞም ህይወት ነበረን ግን የነበረን ምድራዊ ህይወት ነው አሮጌ ህይወት ነው ስጋዊ ህይወት ነው ለኃጢአት የሚገዛ ህይወት ነው ሰይጣን የሚጠቀምበት ህይወት ነው እንደዚህ አይነት ህይወት ነበረን ከአባቶቻችን የወረስ ነው ነገር ግን እግዚአብሔር ሌላ ህይወት ሰጠን አዲስ ህይወት ሰጠን ሰጠንና አዲስ ስለሰጠን በሉ አሮጌውን አውጡና ምን አርጓለ አስወገዱት እኔ አሁን ወንድሜ ይሄ ልብስህን ወደዛ ውጥ ብለ ብለው ትጥላላሁ ጥላ ይሄን የለበስከው ልብስህን አጥልም አለ እሺ አይልም ግን ምን የመሰል አዲስ ልብስ ምን የመሰለ ልብስ አምጥቼ ሰጥቼ በይሄንን አውልቅና ያን ልበስና ይሄንን ምን አርግ አስወግድ ብል ትጥላለ እጥላለሁ ብሏል ይገባቸኋል አባል እግዚአብሔር ዝም ብሎ አሮጌውን አስወግዱ አላለንም ምን ሰጥቶን ነው አዲስ ልብስ እዚህ ጋር ልብስ አይደለም ህይወት ነው አሜን ህይወት ነው ስለዚህ አሮጌውን የህይወት ስርዓት አሮጌውን ባህሪ አሮጌውን አስተሳሰብ አሮጌውን አመለካከት አሮጌውን ማንነት ምን አድርጉ አስወግዱት ለምን አዲስ ተሰጥቷቸኋል አሮጌው ምንድን ነው የሚመስለው ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ልንገራችኋለ እንደሚያታልል ምኞት የሚጠፋ ነው አሮጌው አሮጌውን ሰው ግለጣው ሲባል ጳውሎስ ምን ይመስላል ሲባል የጠቆመው የሰጠን ምልክት ይሄ ነው ምን ማለት ነው እንደሚያታል ምኞት የሚጠፋ ማለት አንድ ምሳሌ ልስጣችሁ ሚራዥ ኢሜጅ የሚባል ነገር አለ በተለይ ፊዚክስ ተማሪዎች በደንብ ያውቁታል ሚራዥ ኢሜጅ ታቃላችሁ እስቲ ሚራዥ ኢሜጅ የምታቁ እሺ ሌሎቻችሁ የማታቁ መንገድ ላይ ሩቅ መንገድ ሄዳችሁ የምታቁ ከሆነ አስፓልት ላይ ነድታችሁ ከሆነ አስፓልት ላይ ስትነዱ አንዳንድ ጊዜ ከሩቅ ውሃ ይታያችሁም አስፋልቱ ላይ እንዴ ዘንቧል እንደዚህ አካባቢ ምናምን ትሉና ትንሽ ቆይቱ ስደርሱ ግን ውሃ የለም ያ ኢሜጅ ኢሜጅ ይባላል እኔ በ18 ዓመቴ ነው በደርግ ዘመን ወደ ጅቡቲ ጠፍቼ ሄድኩት እና ለሄድ ስል ወደ ድሬድዋ ሄጄ ከዛ ደግሞ እንትን ፈልጌ ም ብዬ ለመውጣት ሳስብ አንድ ቄስ አገኙና ያሉኝ ነገር አይረሳኝም ለሄድ ነው ብዬ ነገርኳቸው እና ምን አሉኝ ልጄ ሆይ ያሉኝ አንድ ነገር ብቻ ተጠንቀቃሉኝ ምን አልኳቸው እዛ በረሃ ውስጥ አሉኝ በበረሃ እንደሚሄድ ስለሚያውቁ በረሃ ውስጥ ሰይጣን አለ አሉኝ ምን ያረጋል አልኳቸው ምን ያረጋል መሰል አሉኝ እዛ ውሃ እንደሚጠማ ስለሚያውቅ ለመፈተን ከፊትህ ባህር ያሳይሃል አሉኝ ከዛ በኋላ አንተ ወደ ውሃው ስትሄድ እሱ ይጎትተዋል አሉ ስትሄድ ይጎትተዋል ስትሄድ ይጎትተውና በጥም ይገላሃል አማት እዛ ጋር ተጠንቀቃሉኝ ሰውየው ለምን መሰላችሁ እንደዚህ አሉኝ ያዩት ነገር ስላለ ነው ማለት ነው እውነት ነው ይሄ ሚራዥ ኢሜጅ የሚባለው ነገር አሸዋ ሲመታው ያንጸባርቃል እና ከሩቅ ባህር ይመስላቸው እውነት ብዙ ሰዎች ይታለላሉ እንዲያውም ከቤታቸው ከወጡ ምናልባት አንድ ሰዓት ሊሆናቸው ይችላል በጣም ሲጠማቸው ግን ምን ይላሉ ተመልሼ ቤት ከምጠጣ እዛ ሄጄ ጠጥቼም ታጥቤም ተንቦራጭቄ ጭቄ የሚሉና ይቀጥላሉ በኋላ ግን ውሃ ስለሌለ በጥም ይሞታሉ ምንድን ያለው የአሮጌው ሰው ባህሪ ይሄንን ነው የሚመስለው ምን ማለት ነው በምኞት ያከንፋችኋል በቃ የሚገኝ ይመስላችኋል የሚጨበጥ ይመስላችሁ የሚታፈስ ይመስላችኋል ደግሞ ታዩታላችሁ ደግሞ እውነት ነው የሚመስለው እና አገኘሁት እያላችሁ ትሄዳላችሁ በቃ የምታደርጉት ነገር ሁሉ ድራይቪንግ ፎርስ ወይም ደግሞ የሚነዳችሁ ኃይል ምንድን ነው የሚሆነው ያ ይሆናል ነገር ግን ያ ምኞት የሚጠፋ ነው አይናገሩም እንጂ ዮሴፍ ሄዳችሁ እዛ አስክሬናቸው ያረፈውን ሰዎች እንደው እንደው ቃለ መጠይቅ ብታደርጉላቸው ሁሉም ይነግሯቸዋል ሁ ሮጠናል ለፍተናል ጥረናል ግን ያን ምን አላረግንም አለዝም በቃ ያስኩት ያለ ሰው አታገኙ ምን ልላችሁ ፈልጌ ነው ይሄንን ምን አርጉ አስወግዱና አዲሱን ሰው ልበሱ ይሄ አዲስ ሰው ምን ይመስላል ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረ ነው ጌታ ይመስገን እንደማን ምሳሌ ስለዚህ ይህንን የተሰጣችሁን ህይወት በመግለጥ ምን አድርጉ ተመላለሱ ኑሩ የት በቤት የት በስራ የት በጎረቤት የት በትምህርት ቤት ሁሉም ጋር ይህንን ህይወት ይህን ባህሪ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው በመግለጥ ኑሩ ነው ያለው ስለዚህ እግዚአብሔርን ግድ የሚለው እዚህ መተን ፕሮግራም ላይ የምንቀመጠው መቅረጥ የምንዘምረው መዘመር ጉዳይ እንዳይመስላችሁ እግዚአብሔርን በጣም ግድ የሚለው ነገር በአለም ውስጥ የምንኖረው ኑሮ ነው ስለዚህ ሐዋርያ ጳውሎስ ምን ይላል አስቀድሞ በምን ትመላለሱ ነበር አለ ምዕራፍ ሁለት ላይ በአየር ላይ ስልጣን ባለው አለቃ ፈቃድ በዚህ አሁን በሚሰራው መንፈስ ሰዎችን በሚቆጣጠረው የማያምኑትን ሰዎች በምኞታቸው በአእምሮታቸው ውስጥ እያለፈ በሚሰራው ክፋትን በሚፈጽመው መንፈስ አለቃ ፈቃድ በፊት ተመላለሳችሁ ነው የሚለው እስ ክርስቶስ ከሰራው ስራ ግን ከማመናችሁና ከመዳናችሁ የተነሳ ግን እግዚአብሔር ይሄንን ለወጠው ስለዚህ አሁን እንዴት እንድትመላለሱን የፈለገው እዛው ሁለት ቁጥር አስር ላይ ምን ይላል እኛ የጆቹ ስራዎችንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል ጌታ ይመስገን ስለዚህ በክርስቶስ ዳግመኛ የተፈጠር ነው እንዲሁ አማኝ ሆነን አባል ሆነ እንድንኖር ብቻ ሳይሆን ወገኖቼ እግዚአብሔር አስቀድሞ ዓለም ሳይፈጠር ባዘጋጀው ፓተርን ወይም የኑሮ ስርዓት እንድንኖር ነው ስለዚህ ሐዋርያ ጳውሎስ እንዴት መመላለስ እንዳለብን ከምራፍ አራት ከቁጥር አንድ እስከ 1ራ 16 የመንፈስን አንድነት ስለመጠበቅ ከምራፍ አራት ከቁጥር 17 ሰባት ጀምሮ እስከ 3 ሁለት ባለፈው ያየ ነው ማለት ነው በዚያ ደግሞ እንዴት አዲሱን ሰው በመግለጥ መመላለስ እንዳለብን ተናግሯል ዛሬ እስቲ ፈጠን ፈጠን ብለን ባለን ጊዜ ገደብ ውስጥ ምራፍ አምስትን ቁጥር አንድና ሁለትን እኒ እንደዚህ ብዙ መግቢያ ላይ እንድናገር ግድ ያለኝ እናንተ ዋናውን አንኳሩን የመጀመሪያውን ጥያቄን ስላልመለሳችሁልኝ ነው ምክንያቱም ይህንን ካልጨበጣችሁ በስተቀር የኔ መናገር የእናንተም እዚህ መቀመጥ ከንቱ ይሆናል ምራፍ አምስት ከቁጥር አንድ ጀምሮ እስከ ሁለት ያለውን ቶሎ አነባለሁኝ እማነበው በአዲሱ መደበኛ ትርጉም ነው እናንተ በሌላ ትርጉም ከያዛችሁ ምንም ችግር የለውም እንግዲህ እንደ ልጆች እግዚአብሔርን ምሰሉ የቀድሞ ትርጉም ምንድን የሚለው እንደ ልጆች እግዚአብሔርን የምትከተሉ ሁኑ ነው የሚለው ይሄኛው ትርጉም ደግሞ እግዚአብሔርን ምን አርጉ ምሰሉ ክርስቶስ እንደወደደን ወደደን ራሱንም ስለ እኛ መልካም ማዕዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ እሺ ምን ይላል ሐዋርያው ጳውሎስ በዚህ ስፍራ እንደ ተወደዱ ልጆች እግዚአብሔርን ምሰሉ ወይም እናንተ በያዝ ብዙዎቻችሁ በያዛችሁት ትርጉም ላይ እግዚአብሔርን የምትከተሉ ሆኖ እንደማ እስቲ ሁላችሁም በሉት እንደ ተወደዱ ልጆች ይህ ክፍል የሚያሳየን ነገር ምንድን ነው ማንም በክርስቶስ ኢየሱስ ሲያምን ምን ይሆናል የእግዚአብሔር ልጅ ይሆናል ሁላችንም ልጆች ነን በክርስቶስ ስናምን እግዚአብሔር ይመስገን አሜን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ወገኖቼ የእግዚአብሔር ልጆች ለመሆን ውጣ ውረድ የለውም ጣጣ የለው መወለድ ነው ሀሌሉያ አሜን መወለድ ነው ማንም በራሱ ስራ የተወለደ የለም ማንም በራሱ ምጥ የተወለደ የለም ወገኖች እኔ እናንተም የተወለድ ነው በራሳችን ስራ አይደለም ኢየሱስ ክርስቶስ መስቀል ላይ ባማጠው ምጥ ነው አሜን በእርሱ ስራ ነው ስለዚህ በክርስቶስ ኢየሱስ ያመነ ሁሉ ልጅ ነው ግን አንድ ነገር እንድታቁ ፈልጋለው ሁሉ የተወደደ ልጅ አይደለም ምን ማለት እንደሆነ ላብራር አላቸው ምናልባት እዚህ ውስጥ የወለዳችሁ ልጆች ያላችሁ ሰዎችም ብለው ነገር ይገባችኋል ማንም ወላጅ ልጁን ይወዳል መውደድም አለበት ቢወድም መውደዱ አያስደንቅም ምክንያቱም ቢያስደንቀው አለመውደዱ ነው ምክንያቱም ተፈጥሮዊም አይደለም እንኳን በእግዚአብሔር ምሳሌ የተፈጠረ ሰው እና እንስሳትም እንኳን ልጆቻቸውን የወደዷቸውን ጫጩትም ይሆኑ ግልገልም ይሆኑ ምንም ይሆኑ ምን ያደርጋል ቡችላ እ ይወዳሉ ስለዚህ አንድ የመውደድ ልክ አለ የምን በምን ምክንያት ልጅ በመሆኑ ብቻ የሚወደድ ልጅ በመሆኗ ብቻ የምትወደድበት ልክ አለ መጠን አለ ማን ልጁን ይጠላል በሚል የሚወደድ ልጅ በመሆኑ ልጅ በመሆኗ በዚያ የሆነ መወደድ አለ ይሄ ክፍል ግን የሚናገረው ያ እንዳለ ሆኖ ያ እንዳለ ሆኖ ግን የተለየ መወደድ ነው ስፔሻል መወደድ ነው ጌታ ይመስገን አሜን ይሄ መወደድ ግን ልጅ በመሆን ብቻ አይደለም ልጅ በመሆን የሆነው መወደድ እንዳለ ሆኖ ይሄኛው ግን በማስደሰት መወደድ ነው አሜን ወላጆች የሆናችሁ እዚህ ውስጥ እንደምትኖሩ ብዙዎች ገምታለሁኝ ልጆቻችሁ ባያስደሰቷቸውም ትወዷቸዋላችሁ አትወዷቸውም ትወዷቸዋላችሁ አለማስደሰት ብቻ አይደለም ቢያስመርሯችሁም እንኳ ቢያስመርሯችሁም እንኳ ክፏቸውን አትመኙም አይደለ እንዴ ክፋቸውን አትፈልጉም ልጆች በመሆናቸው ብቻ ምን ታደረጓቸዋላችሁ ትወዷቸዋላችሁ ምክንያቱም ይሄንን መብት ያገኙት ምን በመሆን ነው በመወለድ ነው አለቀ ልጅ በመሆን ነው በመወለዳቸው አንድ የመወደድ ክልል ውስጥ ገብተዋል ነገር ግን እንዳልኳችሁ ሌላ ደግሞ የመወደድ ክልል አለ ያ ክልል ግን ከመወለድ ባለፈ ወላጅን ምን በማድረግ ደስ በማሰኘት የሚመጣ መወደድ ነው ከዚህ የተነሳ ወገኖቼ ወላጆች ከልጆቻቸውም እንኳን መካከል የበለጠ የሚወዷቸው ይኖራሉ ይህ አይነቱ መውደድ ፌቨሪቲዝም ወይም ደግሞ ምንድን ነው በእኛ ገር ምንለ ይሄ ማበላለጥ አይደለም አይደለም አንዳንድ ጊዜ ወላጆች ከልጆቻቸው መካከል ሊያበላልጡ ይችላሉ ገና ህፃን እያሉ ማለት ነው ይገባቸው ክፉም ደግም ሳያደርጉም እንደው ምናቸውም ሳይታይ ባህርያቸውም እንዲሁ ሊያበላልጡ እንዲያውም እኛ ገር ምንድን ነው እኛም ሀገር ብቻ ሳይሆን ሳይኮሎጂካሊም በውጭም የሚባል ነገር ነው ብዙ ጊዜ አባት ሴት ልጁን ይወዳል ይባላል ያስበልጣል ወንድ ልጁን አይወድም ማለት አይደለም ያስበልጣል ይባላል እናት ደግሞ ወንድ ልጇን ይባላል ይሄ እንግዲህ ራሱን የቻለ ተፈጥሯዊ ትስስርም አለው። እሱን አይነቱን ማለት አይደለም ልጆቹ ካደጉ በኋላ ነፍስ ካወቁ በኋላ ትልቅ ከሆኑ በኋላ ግን ወላጅ የሚኖረው የመውደድ አይነት ከምን ጋር ይያያዛል ሁሉንም በመውለድ የመውደድ ጉዳይ እንዳለ ሆኖ ከማንነታቸው ከባህሪያቸው ከስራቸው ከአድራጎታቸው የተነሳ ከአካሄዳቸው የተነሳ ግን የበለጠ ምንም የሆነው አሉ የሚወደዱ አሉ ለምሳሌ ጌታ የሱስ ክርስቶስ በማቴዎስ ምራፍ ሶስት እና በተቀሩት በማርቆስም በሉቃስም ላይ ተጻፈው ከተጠምቆ ከዮርዳኖስ ወንዝ በዮሐንስ ተጠምቆ ሲወጣ ምን የሚል ድምፅ ነው ከሰማይ እየመጣው? በርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጣ ጌታ ይመስገን ተመልከቱ አብ ልክ ኢየሱስ ተጠምቆ ሲወጣ እነሆ ልጄ ነው ያለው ልጄ ብሏል አለ እንዴ ግን ልጄ ብሎ ነው ያቆመው እሺ የምወደው ልጄ ብሎ ነው ያቆመው አይደለም ምንድን ያለው በርሱ ደስ የሚለኝ ወገኖች ይሄ ደስ የሚለኝ የሚለውን ቃል በግሪኩ ብትመለከቱት አሁን ደስ አለኝ የሚል ቃል አይደለም ድሮ ደስ ብሎኝ ነበር የሚል ብቻ አይደለም ወይም ወደፊት ደስ ይለኛል የሚል አይደለም ሁሉንም የሚጠቀልል ግስ ነው አሜን ምን ማለት ነው ሁል ጊዜ በእርሱ ደስ ይለኛል አሜን ምን ማለት ነው ለማይቆጠር የዘላለም ዘመናት ከእርሱ ጋር ነው የኖርኩት ደስ ነው የኖርኩት ሃሌሉያ አሁንም ደስ ይለኛል ለዘላለምን በእርሱ ደስ ይለኛል እዚህ ጋር አንድ ነገር እንድናይፈልጋለሁ ቅድም ሳየው ይሄን ክፍል በጣም ነው የገረመኝ ሃሌሉያ በእርሱ ደስ የሚለኝ የሚለው ቃል ማንን ነው የሚያሳየው ስቲ ተሳተፉ ንገሩኝ ቆይ ማነ ማንም የሚነጋገሩት ወይም አብ ስለማን የሚናገረው? ስለ ወልድ አሁን በአብና በወልድ መካከል ያለ ነገር ነው አለ እንዴ አሁን ይሄ የሚያመለክተው ስለ አብ ነው ወይስ ስለ ወልድ ነው ቆይሽ ስሙኝ በደ አሁን ገብቷችሁ እንደመለሳችሁ ልኝና እንዳልመለሳችሁ ልኝ የማቀው በዚህ ነው ስሙኝ የምወደው ልጄ ነው አደ ያለው ማን ነው የሚያመለክተው ጥያቄ እንደገባችሁ እዚህ ጋር ነው ማቀው የምወደው ልጄ ሲል የማንን ተግባር ነው የሚያሳየው እሺ ስሙኝ በደም እኔ ጋሽ ዳንኤልን እወደዋለሁ ብዬብል የማንን ተግባር ነው የምታዩት አይሰማኝም ምንም የጋሽ ዳንኤልን ተግባር አታዩም ይገባቸኋል የእኔን ተግባር ነው የምታዩት እወደዋለሁ ብዬ ስን ማነው አሁን እዚህ ጋር አፍቃሪ ማን ወዳጅ እኔ ነኝ የእሱን በኋላ እንጠይቀዋለን። አሁን ግን እስካሁን እስከዚህ ሰዓት ድረስ ግን የማን ነው የሚታወቀው የኔ ምክንያቱም እወደዋለሁ ብዬ ካልኩኝ እኔ ነኝ ወዳጁ እኔ ነኝ አክቲቭ እዚህ ጋር አደለ እንዴ እሺ ስሙኝ ሁል ጊዜ ካወቅኩት ጀምሮ በጋሽ ዳንኤል ደስ ይለኛል ያስደስተኛል ይገባቸ አለባለን አሁን ማን ነው አክቲቭ እዚህ ማን ነው የሚታየው የሚሰራው ስራ እኔን ምን ያደርገኛል ደስ ያሰኛል ስለዚህ ሰሪው ማን ነው ገባችሁ ምለው ነገር እስ የገባው ሰው በጣም ጥሩ በእርሱ ደስ ይለኛል ካለ ምን ማለት ነው እርሱ እኔን የሚያስደስተኝን ነገር ያደርጋል ማለት ነው ስለዚህ አድራጊው ማን ነው ስለዚህ የሚያመለክተው ወደ ማን ነው ወደ እርሱ ነው እኔ ደግሞ እወደዋለሁ ካለ እዚህ ጋር ተመልከቱ ደስ ስላሰኘኝ ይወደዋለሁን ያለው አላለም አላለም በመሰረቱ እግዚአብሔር አብ ፍቅር ነው ፍቅሩም ደግሞ አንኮንዲሽናል ነው ወይም በሁኔታዎች ላይ ያልተመሰረተ ነው ሃሌሉያ አለምን እንዲሁ ወደዋል ጌታ ይመስገን እግዚአብሔር ወደደን ስንል ይገባቸው አለባለ እንትን ስላለን እንትን ስላደረግን አደለም የወደደን ፍቅር ስለሆነን የወደደን ሃሌሉያ ዮሐንስ ምንድን የሚለው ፍቅርም እንደዚህ ነው ይላል እግዚአብሔር ፍቅር ነው ይህም እኛ እርሱን እንደወደድ ነው ሳይሆን እግዚአብሔር እኛን እንደወደደን አንድ እያ ልጁን ማሳልፎ እንድሰጠን ይሄ ነው ፍቅር ጌታ ይመስገን ተመልከቱ ፍቅር ማለት እኛ እግዚአብሔር እንደወደድ ነው አይደለም እግዚአብሔር እኛን እንደወደደን ነው ምክንያቱም እኛ የወደድ ነው በምክንያት ነው ስላደረገልን አሜን ስለሰራልን ስለሰጠን ስለ ልጁ ህይወት ስለዚህ ነው የምንወደው አደለ እንደ እርሱ ግን እንዲሁ ወደደን ስለዚህ አብ የምወደው ሲል ስለ አስደሰተኝ እወደዋለሁ ማለቱ አይደለም እኔ ፍቅር ስለሆንኩ ወደዋለሁ አሜን በእርሱ ደስ የሚለኝ ሲል እርሱ የሚሰራው ስራ ደግሞ የሚያስደስ ነው አንድ ነገር ስሙኝ ዜጋ ብዙ ጊዜ ፕሮግራም መዝጊያ እናደረገዋለን ግን ሐዋርያው ጳውሎስ አንደኛ ሁለተኛ ቆሮንቶስ ምራፍ 13 ቁጥር 14 ላይ ምን አለ የጌታ ኢየሱስ ክርስቶስ ጸጋ አለ ምን ማለቱ ነው ጸጋ ማለት ጸጋ ለማይገባው የሚሰጥ ነው ወገኖቼ ወይም ደግሞ ጸጋ መሰጠትን ነው የሚያሳየው ያለ መቆጠብ ያለ መሰሰት ራስን ምን ማድረግ መስጠት ነው ጸጋ ማለት ሀሌሉያ አሜን ጸጋ ማለት ይሄ ነው ስለዚህ የጌታችን የሱስ ክርስቶስ ምን ጸጋ ሲል እሱ ጋር ምንድን ያለው የእግዚአብሔር አብ የአብ ደግሞ ምን አይሰማኝም ፍቅር አብ ጋር ምንድን ነው የምናገኘው ፍቅር የመንፈስ ቅዱስ ህብረት وقرأت شيء تملكته. أزيك أهون سلولت وسن نعم عندنا. إيسوس كريستوس بمسّت أتعبتون يتهز الزوال. لا نزيع لم يلا مزاف لموت لزعم لمسك الموت إن قاية تهزز هنا. سلزي لأب لأب يا ابن هالصاب لما فسّم لما أدرك هو الجزء من دنا. يتسد أنا. سلزي أجا سكان نال. አብ ደግሞ ፍቅር ነው ሃሌሉያ አሜን ስለዚህ እግዚአብሔር ይመስገን ግን አንድ ነገር ወደ ዋናው ሀሳብ ልመለስና ምንድን ነው ለማለት የፈለግኩት የምወደው እርሱም ደግሞ እኔን ደስ የሚያሰኘኝ ልጄ ብሎ ነው ያለው ምን ለማለት ፈልጌ ነው ልጄ ስለሆነ ብቻ አይደለም ለምወደው ይገባችኋል ምንም ያደርገኛል ደስም ያሰኘኛል በተጨማሪ ወገኖች እኛ ሁላችን ልጆች ነን በክርስቶስ ኢየሱስ ያመን እግዚአብሔር አንኮንዲሽናሊ ወይም ደግሞ ያለምንም ቅድመ ሁኔታ ምናድርጎናል እ ወዶናል አሁን ግን ዛሬ ላሳያችሁ ምፈልገው ከዚያ ያለፈ የመወደድ ልክ አለ አሜን ከዚያ ያለፈ የመወደድ ልክ አለ ምን በማድረግ የምናገኘው ደስ በማሰኘት የምናገኝ ምሳሌ ልስታችሁ ከመጽሐፍ ቅዱስ ያዕቆብ ስንት ልጆች ነበሩት ወንድ ልጆች አስራ ሁለት አለ እንዴ በሁሉም ደስ ብሎታል እሺ ሁሉንም ልጆቹ ስለሆኑ ይወዳቸዋል አይወዳቸው ግን በሁሉም ደስ ብሎታል አላለው ለምሳሌ ሮቤልን ተመልከቱ ሄዳችሁ ዘፍጥረት መጨረሻ ላይ የተናገረውን ነገር ብታዩ በታሪክ ውስጥ ያዘነውን ሀዘን ታያላችሁ እነ ሌዊና ስመሆንም ምን አርገውታል አሳዝነውታል አለ እንዴ አንድ ጊዜ እህታቸው ዲያ በተደፈረች ጊዜ ምንድን ያደረጉት የራሳቸውን ሀሳብ አባታቸውን ሳያማክሩ ተማከሩና እነዛን ሰዎች እመኑ እኛ የእኛን የአብርሃምን አምላክ የአባታችን አምላክ ተከተሉ እኛ ልጃ እንሰጣችኋለን እህታችንን ብለው እና እሺ ምንድን ነው ምልክቱ ለመከተል የእናንተን አምላክ ወይም ደግሞ የአብርሃምን አምላክ ለመከተል ስሏቸው አንድ ነው እሱ ምልክቱ አሉ ምንድን ተገረዙ አሏቸው ከዛ በኋላ ልጁ በጣም ወዷት ነበር የዛ ሀገሩ የገዢው ልጅ ነው እና በጣም ወዷ ስለነበረ እሱም ብቻ ሳይሆን የእርሱን ሰዎች በሙሉ ሳይቀር ምን አስደረገ አስገረዘ ከዛ በኋላ እነሱ ሁሉ ተገርዘው እንግዲህ ትላልቆች ናቸው እንግዲህ የተመልከቱ በዛ እድሜ ያኔ ደግሞ አንስቲዚያ ወይም አደንዘዣም የለም ወይም ጥሩ ስለትም የለም በባልጮት ድንጋይ ነው እና አስገረዘ አስገረዙና ሁሉም ተገርዞ እዛ አምነው እኮ እነሱ ተስፋ አድርገው በቃ እኛ እሷን ለማግኘት ቢሆንም ግን የተባልነውን እናረጋለን ብለው ወንድ ሁሉ ቁስለኛ ሆኖ ቀሚስ ለብሶ እግሩን ፈርከካ አድርጎ በተቀመጠበት ሰይፍ ይዘው ገቡና በሙሉ ጨረሷቸው ወገኖቼ እነሱ እንደ ድል የቆጠሩት እንደ ብልጠት ነው ያዕቆብ ግን ነፍሱን የተቆረጠችው አዘነ ምክንያቱም ይሄ ቃል ኪዳን ጉዳይ ነው ቀላል ነገር አይደለም መጫወቻ አይደለም ሰው ማታለያ ጉዳይ አይደለም በጣም ነው ያዘነው ስለዚህ ያን ሀዘኑን እንትኑ ላይ ጠቅሶታል አደለም እንዴ ሄዳችሁ ታነቡ ታገኙታላችሁ ዘፍጥረት መጨረሻ ላይ ስታነቡ በምክራቸው ነፍሴ ያተግባ እርጉም ነው ምክራቸው ብሎ ነው የተናገረው በሮቤል በጣም አዝኗል ምክንያቱም የሮቤልን ታሪክ ብትመለከቱ ከያዕቆብ ሚስቶች አንዱ የነበረችዋን ከእሷ ጋር አልጋው ላይ ወጥቶ ተኝቷል በጣም ያዕቆብ የተሰበረበት ያዘነበት ጉዳይ ነው ሌሎቹ አስራ አንዱም ቢሆኑም እኳ በተለይ አስሩ ተማክረው ምን አድርገዋል ዮሴፍን ሸጠዋል አሳዝነውታል ስለዚህ በልጆቹ ደስ ያልሰኘ ሰው ማን ነው ብላችሁ ብትሉኝ ያዕቆብ ነው እስራኤል ነው ልጁን ለግብፃውያን አሳልፈው ሸጠው ከዚያም ደግሞ ልብሱን ወስደው ቦጫጭቀው ፍየል አርደው ደም ቀብተው ልጅህን አውሬ በጫጭቆታል ብለው ያታለሉ ሰዎች ናቸው በጣም በጣም ይህን ሰውዬ በሀዘን መቀመቀስ ውስጥ የከተቱ ሰዎች ናቸው ግን ልጆቹ ስለሆኑ የወዳቸው አለ የወዳቸው የሚገርማችሁ እኮ እነዚህ ሰዎች የእስራኤል ቤት አባቶች ናቸው የሚገርም ታሪክ ነው የእስራኤል ፋውንዴሽን መሰረቶች ናቸው ልጆቹ ናቸው ይወዳቸዋል ግን አንድ ልጅ ከመካከል ነበረ ማ ዮሴፍ ገና ከብላቴንነቱ አባቱን መምሰል የሚፈልግ ወደ አባቱ የሚጠጋ እነዛ ወንድሞቹ በሚያደርጉት ክፉ ስራ የማይተባበር እንዲያውም የማይሆን ነገር ሲያደርጉ መጥቶ እንዲደረጋል አባቴ እንደዚህ እኮ ያደርጋሉ እያለ የሚናገር አየውና ምን አደረገው ከወንድሞቹ በላይ ወደደው መውደዱንም ለመግለጥ ደግሞ ልዩ ልዩ ህብረ ቀለም ያለው ልብስ አምጥቶ አለበሰው ከወንድሞቹም ሁሉ ይልቅ ይወደው ነበር ከልጆቹ ይልቅ አይደለም እንዴ አንድ ነገር ተመልከቱ ከልጆቹ ሁሉ ይልቅ ያዕቆብ ይወደው ነበር ማለት ልጆቹን በአባትነት ፍቅር አይወዳቸውም ማለት ነው አይደለም ልጆቹ ስለሆኑ ይወዳቸዋል አማራጭም የለው አማራጭም የለም አንዳንድ አማራጭ የሌለ መውደድ አለ አንድ ጊዜ አንድ ወንድም ዶክተር ቶሎሳን አገኘና ዶክተር ቶሎሳን ታቋቸዋላችሁ ያው በጣም ሂዩመረስ ናቸው ማለት ለዛ ያለው ቀልድ የሚያውቁ ናቸው እና ሄደና ተሰብስበን ነው ሄደና ሰማች ና ፓስተር ቶሎሳ እወደውታለው አላቸው በቃ ሲል ወደህ ነው አሉት ባትወደኝ የት ልትሄድ አሉት በ የት ልትገባ እዚህ እንኳን እዚህ እንኳን እንደው ከአንተ ጋር መሆን አልፈልግም ብትል እዛ አይቀርልህም ማለት ይገባቸዋል ወደን ማለት የግዳችን የምንወዳቸዋል ይገባቸዋል ስለዚህ ያዕቆብ እነዚህን እንደዚህ ያበገኑትን ልጆቹን ይወዳቸው ነበር ወዶ ይወዳቸው ልጆቹ ናቸው ነገር ግን ዮሴፍን በተለየ መውደድ ይወደው ነበር ለምን ደስ ስላሰኘው ዛሬ የምጋብዛችሁ ወገኖቼ በዚህ ክፍል ውስጥ ይህንን ክፍል ሳነብ ያየሁት እናንተንም እንድትገቡበት የምጋብዛችሁ ወደዚህ የመወደድ ድግሪ ውስጥ ነው ወደዚህ የመወደድ ደረጃ ውስጥ ነው ወደዚህ የመወደድ ክልል ውስጥ እንድትገቡ ነው ሃሌሉያ አሜን ምንድ ነው የሚለው ሮም ምራፍ ስምንት ላይሄዳችሁ ሄዳችሁ ቁጥር 16 17ን ስታነቡ ምንድን ነው የሚለው ስለ ልጅነት ይናገራል እንዴ አባ አባት ብለን የምንጮበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይልና ልጆች ከሆንን ደግሞ ልጆች መሆናችን ያ መንፈስ ራሱ ይመሰክራል ልጆች ከሆንን ምኖች ነን አይሰማኝ ምኖች ነን ወራሾች ነን ምን ስለሆንን ነው የምንወርሰው አንድ ነገር ነው ምክንያቱ ልጆች ስለሆንን ልጆች ከሆን ወራሾች ነን ካል በኋላ ከእርሱ ጋር ደግሞ አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ይሄ ደግሞ የተለየ ነው ሀሌሉያ ልጅ በመሆን የመሆን መውረስ አለ ይሄ ደግሞ የተለየ ነው ለዚህ እኮ ነው ምን አደረገ መሰላችሁ ያዕቆብ የከነአንን ርስት ይሄ የተስፋውን ምድር ርስት ሲያከፋፍል ለሁሉም ርስት ሰጥቷል አልሰጠም ሰጥቷል ዮሴፍ ጋር ሲደርስ ግን ምን አለ ለሱ እጥፍ አደረገው አሜን እጥፍ አደረገውና እንዲያውም በዮሴፍ ስም አይደለም የተወረሰው በሁለቱ ልጆቹ በምናሴና በኤፍሬም ስም ሁለት ርስት ነው በእስራኤል ነገር ውስጥ ያገኘው ጌታ ይመስገን ለምንድን ነው የበለጠ ያደርግለት ደስ ስላሰኘው ሌሉ ወገኖቼ እውነት ልንገራችሁ እኔ ልጁ ስለሆንኩኝ እግዚአብሔር አንኮንዲሽናል በሆነ ቅድመ ሁኔታ በሌለው ፍቅር እንደሚወደኝ አውቃለሁ ሃሌሉያ ገብቶኛል እኔ እውነቱን ልንገራችሁ በትንቢትም እንዲነገረኝ አልፈልግም በመገለጥም እንዲረጋገጥልኝ አልፈልግም ገብቶኝ ጨርሷል አሜን በምንም ሁኔታ ውስጥ እንኳን ብሆን ወገኖቼ የእግዚአብሔር ጸጋ ይበዛልኛል ይህ አይጠፋብኝም እኔ የምጥረው በዚህ አይነት መንገድ ለመወደድ ና መወደድ ለማወቅ አይደለም እኔ የዛኛው ክልል ለመግባት ነው ምጥረው ከእኔ ጋር ትስማማላችሁ ወደ ዛኛው ክፍል እንሻገር እንደተወደዱ ልጆች የመጀመሪያውን መውደድ የወደደን በምንድን ነው በጸጋ ነው አደለ እንዴ ከወለደን በኋላ የወደደን ግን የሚወደን ግን በምንድን ነው በማንነታችን በባህርያችን በአናኖራችን ነው በምክንያት ነው ምንድ ነው ይህ ወደዚህ የመወደድ ደረጃ የሚያደርስ ምክንያት እንግዲህ እንደተወደዱ ተወደዱ ልጆች እግዚአብሔርን ምሰሉ ወይም እግዚአብሔርን የምትከተሉ ሁን ሁለቱም እኳ አንድ ነው አለ እንዴ መከተል ማለት ዝም ብለው ከኋላ ከኋላ መሄድ ሳይሆን የሚያደርገውን ማድረግ አሜን የሚያደርገውን ማድረግ የሚሆነውን መሆን የሚሰራውን መስራት ጌታ ይመስገን ስለዚህ ይሄ ደግሞ ምንድን ነው መምሰል ነው መምሰል ነው እግዚአብሔርን የምትመስሉ ሁኖ ወገኖቼ እግዚአብሔርን ደስ የሚያሰኘው ምንድን ነው እግዚአብሔርን ደስ የሚያሰኘው የእንጦጦን ጋራ መውጣታችን አይደለም ወገኖቼ ቁልቁለት መረዳችን አይደለም ይሄና ያንን መድከማችን አይደለም እኛ በመሰለን እኛ ባሰብ ነው ደስ ሊያሰኘው ይችላል ብለን በገመት ነው ነገር መባከን አይደለም እርሱን ደስ የሚያሰኘው እርሱን መምሰላችን ነው ይሄ ደግሞ ደስ ያሰኘው አሁን አይደለም አለም ሳይፈጠር በፊት ነው ሳይ ሲያስበው ራሱ አስደስቶታል ጌታ ይመስገን ምንድን ያለው በሮሜ ምዕራፍ ስምንት ላይ ሄዳችሁ ስትመለከቱ ከቁጥር 29 ጀምሮ ምንድን ያለው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ ምንድን ነው ይሄ ሐሳቡ የሚለውን ጥያቄ ሲመልስ ምን ይላል ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞም ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ሃሌሉያ የልጁን መልክ እንዲመስሉ ለምን ይመስላችኋል እግዚአብሔር በዘፍጥረት ምዕራፍ አንድ ላይ ገና በ 2 ቁጥር 26 28 ላይ ሰውን ሲፈጥር ምንድን ያለው እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር እንዲመሰል መፈለጉን እግዚአብሔርን የምታውቁት ሲነሳው ሲፈጠር እንኳን ጀምሮ እግዚአብሔር በመልካችን እንደ ምሳሌያችን እግዚአብሔር የሚፈልገው እርሱን የሚመስሉ ነው ወገኖቼ ጥያቄው ጥያቄው የምን አገልግሎት ክፍል አባል ናችሁ በምን አገልግሎት ዘርፍ ውስጥ ምትገለ ምን ያህል እንትን ብላችኋል በጌታ ቤት ምን ያህል ቆይታችኋል ወይም ሌላ ሌላ ነገር አይደለም ወገኖቼ ምን ያህል ሮጣችኋልም አይደለም ምን ያህል አገልግላችኋልም አይደለም ምን ያህል ሰብካችኋልም አይደለም ምን ያህል መስላችሁታል እግዚአብሔርን የምትመስሉ ሁኖ ይቻላል ወይ እዮብን ምሰሉ ብዬ ብላችሁ ምትሞክሩ ይመስለኛል መጀመሪያ ያው ከሳከ ማለት ማለት ነው እዮብን ለመምሰል ትሞክሩ ይሆናል የሚሳካ ይመስላል እዮብ ወገኖች እውነቱን ልንገራችሁ እዮብን እንኳን መምሰል በጣም አስቸጋሪ ነው እንዲያውም ተዋናይ ነው የምትሆኑት ታውቃላችሁ ተዋና መድረክ ላይ አንድ ገጸ ባህሪ ለብሶ ለመምሰል አደለም ይጥረው ሲወርድ ያውልቀዋል ስለዚህ ለጥቂት ጊዜ የሆንላችሁ የሆነ ይሆናል እንደ ወታችሁ ለመናገር እንደ ዮብ እንትን ለማለት ደግሞ አያምርባችሁ የሚገርመው ነገር አያምርባችሁ የሚያምርባችሁ ራሳችሁ ነው ሰው ራሱን ሲሆን ብቻ ነው የሚያምርበት እንግዲህ ኢዮብን ለመምሰል አስቸጋሪ ከሆነ እንዴት ነው እግዚአብሔርን የምንመስለው ምን አይነት ትእዛዝ ነው እግዚአብሔርን የምሰሉ ብሎ ትእዛዝ ወገኖቼ ይቻላል አሜን ይቻላል ለምን እዚሁ መጽሐፍ ላይ ምዕራፍ አራት ቁጥር 24 ላይ ምን አለን አስቀድመ ሐዋርያ ጳውሎስ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ ተፈጥራችኋል አለን አሜን እንደ እግዚአብሔር ምሳሌ የተፈጠረ ማንነት ውስጣችሁ አለ አለን ጌታ ይመስገን ቆያን ነገር ልንገራችሁ ያዕቆብ ልጆቹ እርሱን እንዲመስሉ ይጠብቃል አይጠብቅም ማንም አባት ማንም አባት ልጆቹ እሱ እንዲመስሉ ይፈልጋል ይጠብቃል ግን ማንም አባት ውሻው እሱን እንዲመስል አይጠብቅም አደለ እ ድመት ካለው ድመቱ እሱን እንድትመስል ይጠብቃል ይገባቸው ባለ ለምንድን ነው ድመቱ መምሰል የምችለው የወለዷትን ድመቶች ነው ውሻው መምሰል የሚችለው የወለዱትን ውሾች ነው ልጆቹን እንዲመስሉት የሚጠብቃቸው ለምንድን ነው ምክንያቱም ከእርሱ አብራክ ስለወጡ ነው ወገኖች እኔ እናንተም በመንፈስ ከእግዚአብሔር አብራክ ወተናል ከእግዚአብሔር ተወልደናል ከእግዚአብሔር የተወልድ ኃጢአትን አያደርግም ለምን ከእግዚአብሔር ተወልዷልና ዘሩም በእርሱ ይኖራልና ወገኖቼ ውስጣችን ዘር አለብን ጌታ ይመስገን የማን ዘር አይገርማችሁም እኔ እኮ ይገርመኛል አማኞች አንዳንድ ጊዜ ስለ ዘር ሲከራከሩ ስለ ዘር ሲጣሉ በጣም ነው የሚገርመኝ ምክንያቱም አንድ ትልቅ ነገር ረስተዋል ውስጣቸው ምን አለ ዘር አለ ሃሌሉያ አሜን አንድ የሚያደርጋቸው ዘር ዘላለማዊ ዘር ወገኖች ሌላው ዘር ሁሉ ይጠፋል አንድ ዘር ብቻ ይቀራል ያም ዘር የእግዚአብሔር ዘር ነው ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው አበባውም ይረግፋል ሳሩም ይደርቃል ለአምላካችን የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል በወንጌልም የተሰበከላችሁ ይሄ ነው ስለዚህ በህያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ዘር አለ ውስጣችን ስለዚህ እግዚአብሔርን መምሰል ይቻላል እግዚአብሔርን መምሰል ማለት ማብራት አይደለም ማብረቅረቅ አይደለም ይገባቻል ባላ እግዚአብሔርን መምሰል ክንፍ ማብቀል አለም መምሰል ማለት እንደው ከሰዎች በላይ መስፈፍ አይደለም እግዚአብሔርን መምሰል ማለት ይሄ ይሁን እያሉ መፍጠር አይደለም እግዚአብሔርን መምሰል ማለት ባህሪውን መምሰል ነው አሜን ባህሪውን የመምሰል ተስፋ ሁላችንም አለን በክርስቶስ ያመንን ለዚህ ነው ጴጥሮስ ወደ ጌታ ከመሄዱ ከጥቂት ጊዜያት በፊት በጻፈው መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ አንድ ላይ ሄዳችሁ ብትመለከቱ ምን ይላል በስለ ክፉ ምኞት በአለም ካለው ጥፋት አምልጣችሁ ከመለኮታዊው ባህሪ ተካፋዮች ተሆኑ ዘንድ በእነዚህ ነገሮች ምክንያት እጅግ የከበርና ታላቅ ተስፋን ሰጠን ይላል ጌታ ይመስገነ ወገኖቼ ልንገራችሁ ተስፋችን አሁን ካለን ቤት የተሻለ ቤት መስራት አይደለም ተስፋችን አሁን ካለን መኪና የተሻለ መኪና መግዛት አይደለም ተስፋችን አሁን ከምኖርበት ሀገር የተሻለ ሀገር መኖር አይደለም ተስፋችን እግዚአብሔርን መምሰል ነው ከመለኮታዊው ባህሪ ተካፋዮች መሆን ነው ተስፋ ግን ተጋድለን ካልወረስ ነው ተስፋ ብቻ ሆኖ ይቀራል ምክንያቱም እነዚያ እስራኤላኖች የምስራቹ ቃል ተሰብኮላቸው ነበር ግን የሰሙት ቃል ከሰሜዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ስለዚህ እኛም የመግባት ና ተስፋ ካለን ማንም የማይበቃ መስሎ እንዳይታይ እንፍራ ብሎ የብራዊ ጸሐፊ ይናገራል ጌታ የተመሰገደ የሆነ ስለዚህ እግዚአብሔርን መምሰል ነው እንግዲህ በምንድን ነው እግዚአብሔርን የምንመስለው እሱ ላችሁ እግዚአብሔር ባህሪ ወገኖች አሜን እግዚአብሔርን የምንመስለው በምንድን ነው ካላችሁኝ እግዚአብሔርን የምንመስልበትን ባህሪ ጠቁመን ካላችሁኝ እነግራችኋለሁ ፍቅር ነው ለምን እግዚአብሔር ምንድን ነው ወገኖች እግዚአብሔር ፍቅር አለው አይለንም እግዚአብሔር ራሱ ፍቅር ነው አሜን በፍቅር ነው የምንመስለው ማንን በመውደድ ብዙ ሰዎች የሚመስላቸው እግዚአብሔርን በመውደድ ይላሉ ወገኖች አንድ ነገር ልንገራችሁ የምታዩትን ወንድማችሁን ሳትወዱ የማታዩትን እግዚአብሔር እንወድ ብትሉ ውሸታሞች እንደሆናችሁ በክብሮት ይነግራችኋል ስለዚህ ለእግዚአብሔር ያለንን ፍቅር የምንገልጠው ቅርብ ባለው ነው ምን ማለት እንደሆነ ልንገራችሁ ለምሳሌ ወንድሜ ሰለሞን ገንዘብ ባንክ ማስገባት ቢፈልግ እሱ አካውንት የከፈተው አካውንት የከፈተው ጅማ ቢሆን ጅማ የሚገኘው ንግድ ባንክ ቢሆን ነገር ግን አሁን እሱ ያለው እዚህ ነው አለ እንዴ ስለዚህ ጅማ ሄደው ነው ገንዘብ የሚያስገባው ምን የምታደረገው እንድሜ ሰለማን ቶሎ የምጠይቀው ቅርንጫፍ አለ ወይ ብለህ ነው አለ ቅርንጫፍ አለ ትላለ የዚህ ንግድ ባንክ እንዲ አለ በደንብ ከተማ አለ ከዛ ምን ታደረጋለህ እዛ ባለው አካውንትህ እዚህ ያለው ቅርንጫፍ ውስጥ አስገባለህ ይገባልል እዛ ይገባል ወገኖቼ ጌታን ደስ ማሰኝ ትፈልጋለች ፍቅራችሁን መግለጥ ትፈልጋችሁ ለጌታ ጠይቁ እዚህ ቅርንጫፍ አለው ይበሉ ቅርንጫፍ ሞልቷል በቅርንጫፍ ተከባችኋል እኔ እውነተኛ የውን ግንድ ነኝ ቅርንጫፉም እናንተ ናችሁ ብሏል ሃሌሉያ ስለዚህ ያንን ፍቅር ግለጦት ለወንድሞቻችሁ ግለጦት ለእህቶቻችሁ አሜን ዋናው ጋር ይደርሳል አይዟችሁ አሜን ዋናው ጋር ይደርሳል ስለዚህ በምንድነው እግዚአብሔርን እግዚአብሔር የምንመስለው ካላችሁኝ እግዚአብሔር እንዲህ ይመስላል እግዚአብሔር ፍቅር ነው ወገኖቼ ጌታን በስዕል ለመግለጥ በ አምስተኛው በአስራ ስድስተኛው ምናምን ክፍለ ዘመን በጣም ተሞክሮ የጣሊያን ሰአሌዎች በዘመን የነበሩት በብዙ መንገድ ኢየሱስን ስለውታል እኔ ልንገራችሁ የትኛውም ስዕል ኢየሱስን አይገልጥልኝም ምክንያቱም እኔ ኢየሱስን የሚገልጥልኝ ይሄ ሶስት ፊደል ነው ፍቅር ፍቅር ምን ይላል እዚህ ጋር እንደተወደድ ልጆች እግዚአብሔርን ምሰሉ ክርስቶስም እንደወደደን ተመልከቱ ራሱንም ስለኛ መልካም ማዛ ያለው መባና መስዋት አድርገ ለእግዚአብሔር እንደሰጠ እናንተ በፍቅር ምን አርጎ ተመላለሱ በፍቅር ተመላለሱ ተመልከቱ ወገኖቼ እግዚአብሔርን መምሰል ማለት አብረውን ካሉ ወንድሞች ጋር አብረውን ካሉ እህቶች ጋር ትልቅ የሚሆኑ ትንሽ የተማሩ የሚሆን መሀይም ወይም ደግሞ ባለጠጋ የሚሆኑ ብቻ በክርስቶስ ከሆኑት የእግዚአብሔር ህይወት በውስጣቸው ያሉትን ወንድሞቻችንና እህቶቻችንን መውደድ ነው አሜን ግን ይሄ ክፍል መውደድ ብቻ እንዳለብን አይነግረንም እንዴት መውደድ እንዳለብንም ይነግረናል በደንብ ተዘጋጁ ምክንያቱም ወገኖቼ የዳን ነው በጸጋ ነው ዳግም የተወለድ ነው ልጆች የሆን ነው በጸጋ ነው ያን መወደድ አግኝተናል ግን ልንገራችሁ እዚኛ መወደድ ክልል ለመግባት ግን መስዋዕትነት ይጠይቃል ብዙ ጊዜ ተዋደዱ ሲባል ወገኖቼ የሚመስለ ምንድን ነው በቃ ጥሩ ሰው ሁኑ አላለ ቢናይስ በቃ በተቻለ መጠን እሱ ጥሩ ሁንለት አይደለም ከዛ ያለፈ ነው እንዲያውም ልንገራችሁ እኛ የምናውቀው መዋደድ ተፈጥሯዊ መዋደድ ነው ለምሳሌ አንዳንድ ሰዎች አይታችሁ አታቁም እሷ ብለው ስለ ሰው ሲናገሩ በቃ ኮ የመጨረሻ ኮ ፍቅር ናት ኮ በቃ ፍቅር ታቃለ ፍቅር ይሏችሁና ግን አንዴ ከነከሰች ብለው ይላሉ ይሄ ተፈጥሮ ፍቅር ነው ይሄ አይነቱ ነብርም አለው ዋሽንት ስትነፉለት ሙዚቃ ምናምን የምታቆ ከሆነ ይን ታሪክ እረኞች ምናምን ሲነፉ አሉ ድሮ ገጠር ውስጥ እንት እየጠበቁ ነብር ይመጣል አሉ እናም እንደሚያደርጋቸው ታቃላችሁ በቃ በቃ ቀጥል ነው ይገባቸኋል ሶፍት ነው የሚሆነው አሉ ይወዳል አሉ እና የሚባለው ምንድን ነው መንፋትህን እንዳታቆም ነው ምክሩ ሄ ነው ስለዚህ እረኛው ምን ያደርጋል ባለ በሌለ ትንፋሹ ይነፋል ስሩ ተገታትሮ ጉሮሮው ደርቆ ምን ያደርጋል? ወዶ ነው የግዱን ይነፋል ሲያቆም አሉ ቀጥል ለማለት ነው ይባላል በዛ ጥፍሩ እንዲሁ ነካ ያረገዋል አሉ እና ሩብ ኪሎ ነው ያነሰው አሉ ከስጋ ነው ሲቆምበት አይወድም ስለዚህ አለ ተፈጥሮ ፍቅር እስከነፋችሁላቸው ድረስ ይገባችኋል አባል መንፋት ስታቆሙ ነው ችግሩ ወገኖች ይሄ ተፈጥሯዊ ፍቅር ነው የዚህ ምድር ነው ሐዋርያው ጳውሎስ ስለ ቆላሲያስ ሰዎች ምን አለ በመንፈስ ስለሚሆን ስለ ፍቅራችሁ የእናንተው አገልጋይ የሆነ ኤጳፍራ አስታወቀን ብሎ ይላል ምን አይነት ፍቅር አለ በመንፈስ የሚሆን ፍቅር ሀሌሉያ አሜን እኔ እንደዚህ እንደዚህ የምወዳቸው ወንድሞችና እህቶች አሉ ማለት አብሬያቸው የጌታን ነገር ስለምካፈል በዚህ ነው የምወዳቸው ለራሴ ይገርመኛል እኔ ምንድን የነካኝ እኔ ባህሬ አይደለም ላለሁ ዛሬ ጠዋት ከባለቤት ጋር ስነጋገር ነበር ታቂኛለሽ እንደዚህ አይደለሁም እንደው በባህሬ ግን እነዚህን ሰዎች አለማሰብ አልችልም አለመራራት አልችልም አለመሳሳት አልችልም ይገባቸው አለባለ በቃ አስባቸዋለሁ ሳስባቸው ደስ ደስ የሆነ ምንም ሰው ሰውኛም አይደለም ልዩ የሆነ ፍቅር ውስጥ ያለ ሀሌሉያ ምንም ምክንያት ደግሞ የለው ምንም አይደሉም ይገባቸው አለባለ ምንም የተለየ ነገር የላቸውም። ግን እነዚህን በቅርብ የማገኛቸውና የጌታን ነገር አብሬያቸው መካፈል ናቸው ወገኖቼ የኔ ያልሆነ ከተወለድኩ ከተፈጠርኩ ጀምሮ ውስጤ አይቸውም የማላቅ አይነት ነገር ግን አለብኝ ይኑርባችሁ በመንፈስ የሚሆን ፍቅር የክርስቶስ ፍቅር ወገኖቼ በራሳችሁ ፍቅር እንድትዋደዱ እግዚአብሔር አይፈልግም እሱን አደለም ያለው እሱ ያለው ወገኖቼ የእርሱ ፍቅር እኛ ውስጥ ሆኖ ሌሎች እንድንወድ ነው ክርስቶስ መጥቶ ሞተልን አሜን ወደደን በማን ፍቅር ነው የወደደን ልንገራችሁ በአብ ፍቅር ነው የወደደን ለዚህ እኮ ነው ሐዋርያው ጳውሎስ ምን አለ ሮሜ ምዕራፍ ስምንት ላሄዳችሁ መጨረሻውን ቁጥር ሞት ቢሆን ህይወት ቢሆን ያለው ቢሆን የሚመጣው ቢሆን ከፍታ ቢሆን ዝቅታ ቢሆን መላእክት ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ሊለየኝ እንደማይችል አለው በክርስቶስ ውስጥ የተገለጠው የማን ፍቅር ነው የአብ ፍቅር ነው ለዚህ እኮ ነው ራሱ ጌታ ሱስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ ምን አለ በፍቅሬ ኑሩ እኔ አባቴን እንደምወድ بفكروا من دم منور أن ننتب فكره بتنور بزفرية تفرال تمالكتوا إني بما فكرنا منور من على أهون ننتني وديرك بتفكر على كتاب إسوس يا ما فكرنا يا أب فكرنا على هalleluya سلزي رينا ننتن مرس ورساتجن ما واجد يالله يا ما فكر مون الله يا كتاب فكر مون الله بفكر نورني الله هalleluya آمين سلزي براساتك فكرات نوروا يراساتكم فكر الزواس كمتو تاوتونا. ይገባቸዋል ባ ምክንያቱም እሱ መንገድ ላይ ያልቃል ሲያልቅ ደግሞ ያው ማንነት ይገለጣል የማያልቅ ፍቅር ሃሌሉያ እንደ ወንዝ ጅረት የሆነ ፍቅር ሃሌሉያ ሁሌ የማይለወጥ ፍቅር ያ የክርስቶስ ፍቅር ነው በእኛ ውስጥ ሊገለጥ የሚገባው ጌታ የተመሰገነ ሆን በመንፈስ የሆነ ፍቅር ስለዚህ ስለዚህ ክርስቶስ እንደወደደን እንዋደድ ነው የሚለው ምንድን ነው ስታንዳርዱ ክርስቶስ እኛን የወደደበት ካላችሁ ጌታ ይባርክ ወድሃለሁ ጌታ ይባርክ ወድሻለሁ ብቻ አይደለም ላንብብላችሁ ክርስቶስ እንደወደደን ራሱንም ስለኛ መልካም ማዕዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ ተመልከቱ ማንን ነው የሰጠው እውነተኛ መውደድ ማንን መስጠት ነው ማንን መስጠት ነው ተመልከቱ ራሱን ስለማ ስለኛ ለማ ሰጠ ለእግዚአብሔር ሰጠ መስዋዕት አድርጎ ምን አይነት መስዋዕት የማእዛ ሽታ ያለው የተወደደ መስዋዕትና መባ አድርጎ ሰጠ ይሄን ነግሬያችሁ ጨርሳለሁኝ ትፈልጋላችሁ ይሄ እንዲገባችሁ ምን ማለት እንደሆነ ትፈልጋላችሁ የምትፈልጉ ከሆናችሁ ቤታችሁ ስትገቡ ዘሌዋውያን ምዕራፍ አንድ እስከ ምዕራፍ አራት ያለውን አንብቡት ያን ነው የሚገባችሁ ከምዕራፍ አንድ እስከ ምዕራፍ አራት ምን ይላል ብላችሁ ካላችሁኝ የሚናገረው ስለ መስዋዕቱ ስርዓት ነው የእስራኤል ልጆች ምን ያደርጉ ነበረ ወደ እግዚአብሔር ሲቀርቡ የመስዋዕት ምን ይዘው ይቀርቡ ነበር በግ አደለ እንዴ ግን ተመልከቱ በጉ ኃጢአት አለበት ወይስ ምክንያት አለ የሚታረድበት የለውም ይልቅ የሚታረድበት ምክንያት ያለው ማን ነው ሰውየው ነው ግን ምን ይዞ ይሄዳል በግ ይዞ ይሄዳል ከዛ በኋላ እጁን በጉ ላይ ይጭናል እና ኃጢአቱን ይትናዘዛል ኃጢአቱ ወደማ ይተላለፋል ወገኖቼ ያ ምስኪን ነውር የሌለበት በግ የማንን ኃጢአት ይሸከማል የሰውየውን ከዛ በኋላ አሁን ኃጢአት አለበትና ምን ይሆናል ይታረዳል ኃጢአቱ ምኑ ላይ ነው ያለው ካላችሁ ስጋው ላይ ነው ያለው ስለዚህ ስጋው ይቆራረጥና ያ ኃጢአት መቀጣት ስላለበት ይደረደራል መሰዊያው ላይ ደሙ ግን ንጹህ ስለሆነ መሰዊያው ስር ይፈሳል ከዛ በኋላስ እሳት ይለቀቅበትና ምን ይሆናል ይቃጠላል የሚገርማችሁ ሄዳችሁ ዘሌዋያን ከአንድ እስከ አራት ስታነቡ ታገኙታላችሁ ምን ይላል ጪሱን ለእግዚአብሔር ጣፋጭ ሽታ ነው ልክ እዚህ ላይ ያለው የመዓዛ ሽታ ይለዋል ለእግዚአብሔር እንዴ እንዴት ነው እግዚአብሔር ይሄ የተጠበሰ አመድ እስኪሆን የሚቃጠል ስጋ ማዕዛ ሊኖረው ሚችል እኛ ተቃላችሁ እኮ ስጋ አረር እንኳን ሲል እንዴት እንደሚጥሩ ስሜት እንደሌለው እንዴት ነው ወገኖቼ እግዚአብሔር ጭስ አያሸትም እግዚአብሔር መንፈስ ነው እግዚአብሔር ምን ያሸታል ብትሉኝ ፍቅር ነው ያሸተው ምክንያቱም ይሄ እንሰሳ የተቃጠለው ለማን ነው ለዛ ሰውዬ አይደለ እንዴ ላቀረበው መስዋዕት ምን ማለት ነው እንደዚህ ተዋደዱ ማለት እንደዚህ ተዋደዱ ማለት ምን ማለት ነው ተቃላችሁ ፍቅራችሁ መስዋዕትነት ያለበት ይሁን ራሳችሁን አቃጥሉ መቃጠል ስጡ አደለም የሚለው ምንድን ነው እያለን ያለው ወገኖቼ መዋደዳችን የምንቆረስበት መሆን አለበት መዋደዳችን ስሜት ያለው መሆን አለበት መስዋዕትነት ያለው መሆን አለበት መዋደዳችን እኛ ልንሸከመው የማይገባን የሌላውን ሰው ነገር ምን የምናደርግበት የምንሸከምበት መሆን አለበት እግዚአብሔር ይርዳን እኔ ወገኖች ጸሎቴ ይሄ ነው እግዚአብሔር በዚህ ፍቅር ውስጥ እንድኖር ሁልጊዜ ፈልጋለሁ ጸሎቴ ይሄ ነው ስለሌለኝ እንዲሰጠኝ አልጸልይም ውስጥ ያለ እንዲገለጽ ጸልያለሁ አሜን ውስጣችኋለሁ ወገኖች ከእኔ ጋር ናችሁ የሚቆረስ ጸሎት እየተቆረስን የምንወደው ይገባቸኋል አባሌ መስዋዕት እየሆንን የምንወደው የሌላውን ነገር እየተሸከምን የምንወደው ለምሳሌ አንድ ወንድም ሊኖር ይችላል ምሳሌ ነው ይሄ ወንድም በጣም ኑሮ የተሳካለት ቢዝነስ የሰመረለት ወንድም ሊሆን ይችላል በጣም በቃ ሳያስበው በጣም ሄደ ክርስቲያን ወንድም ነው እንበል ምሳሌ ነው አንድ የጸሎት ህብረት አብረው የቤተሰብ ህብረት በቤት ውስጥ የሚካፈሉ አሉ ይሄ ሰውዬ ምን የመሰለ ቤትን ያለው ወገኖች ገብታችሁ ማትወጡበት አይነት ግን ብዙ አልወደድኩትም ብሎ እሱን ትቶ ሌላ ሊሰራ ነው በሶስት ሚሊዮን ብር ቤት ሊሰራ ነው በጣም በጣም ገንዘብ ያለው ነው እዛ ፕሮግራም የሚካፈልበት ቤት አንዴት ምስኪን ሴት አለች ጉሊት የምሸጥ እና እንዳጋጣሚ ሆኖ ኮንዶሚኒየም ደርሷታል ንድ ኮንዶሚኒየም የሚባለው ደርሷታል ችግሩ ግን የሚከፈለው ክፍያ አለ አይደል መጀመሪያ ላይ የሚከፈለው አለ ስለዚህ ያን የሚከፈለው መክፈል ስላልቻለች እንደ ህጉ ሊወሰድ ነው አንድ ህብረት ነው ያለት እና ጸሎት ርዕስ ሲሰጥ እሱ ምን ሊል ይችላል ልኝ አንድ የሶስት ሚሊዮን ብርቃ እዚህ ጅቡቲ ላይ መጥቶ ትንሽ ዘግቶብኛል እና ስለ እሱ ልኝ ይላል ሴትያዋ ምንድን ምሰጠ የጸሎት ርዕስ ኮንዶሚኒየም ደርሶ የነበረ ግን በቃ መክፈል ስላልቻልኩ ሊወሰድ ነው እና ጸልዩን ትላለች እንደ አጋጣሚ ስለንትና አንትና ይጸልይ ስለንትና አንትና ይጸልይ ሲባል ስለ እሷ ለእሱ ሊደርሰው ይችላል ምሳሌ ነው እና አስቡት ይጸልያል እጁን አንስቶ በኪሩቤላ የምትቀመጥ አይኖች የሳት ነበልባል የሆኑ ይሄ ሁሉ ድርደራ ለምንድን ነው ለሴትየው የምትከፍለው ስጣት እግዚአብሔር ከላይ ሆኖ አንተው ስጣት የሚል ይመስለኛል ኦኬ ሰውየው ሰጥ ወገኖች ይሄ እንዲያውም ብዙ መቆረስን አያሳይም አያሳይም ምክንያቱም ብዙ ስላለው እባካችሁ እንዋደድ ወገኖች እኛ ክርስቲያኖች መለያችን ይሄን ለምሳሌ ነው ያነሳውላችሁ መታወቂያችን ሊሆን የሚገባው መዋደድ ወድሻለሁ ወድሃለሁ ብቻ አንድ ቀል ንገራችሁ ባለመጣላታችን አንደሰት ብዙ የሚጣሉ እንዳሉ አቃለው አማኞችም ሆነ ባለመጣላታችን ግን ጌታ ይመስገን እኛ ይሄ አይነካካንም ብለን አንደሰት ያደለም ስታንዳርዱ መደሰት ያለብን በመስዋዕትነት በመዋደዳችን ነው አንዳንድ ጊዜ እኮ ጉባኤ ውስጥ ጎን ለጎን ተቀምጠን እንቅድም እንዳልኳችሁ አይነት እኮ በቃ በጣም ሚሊዮነር ሀብታም የሆነ ሰው ሊሆን ይችላል ከጎን ያለው ደግሞ ይሄኛው ስለ ሶስት ሚሊዮን ብር ቤት ምናምን ያስባል ይሄኛው ሶስት ቀን ምግብ አልበለም ፕሮግራም መሪው ደግሞ ከዚህ ጌታ ይመስገናል ስ አጠገባቸው ያለውን ሰው ዋው ኢየሱስ ጌታ ነው በሉት ይላል አስቡት ይሄ ሰውዬ ባልበላ እንጀቱ ዋው ኢየሱስ ጌታ ነው ሲል ወገኖቼ ክርስትና ማለት ይሄ እንዲ እየተሰቃየ ያኛው እንዲ እየተንዝና የሚኖርበት ህይወት አይደለም ክርስትና መቆረስ ነው መስዋዕትነት ነው አንዳችን ለሌላችን የምንኖርበት ነው ወገኖች ክርስትና የካፒታሊዝም ስርአት አይደለም አንዱ ላይ ወጥቶ ሌላው ታች ወርዶ አይደለም ደግሞም ሰው በራሱ ጥረት በፍልስፍና ሊያመጣው የሚወደውም ኮሚኒዝም አይደለም ክርስትና እውነተኛ መንፈሳዊ ህይወት ነው የፍቅር ህይወት ነው የመዋደድ ህይወት ነው የመካፈል ህይወት ነው አሜን ስለዚህ ተዋደዱ እንዴት ክርስቶስ እንደወደደን ያ የሚቃ ከመስቀልና ከውስጡ መዓዛ የሚወጣበት መስዋዕት አድርጎ ራሱን ስለኛ አሳልፎ ለእግዚአብሔር እንዳቀረበ እንዲሁ በፍቅር ተመላለሱን ጸልያለን